እሺ ተማሪዎች ጸጥታ ጸጥታ ማርቆስ አንተ ዝም በል እሺ አሁን ያው መምህር ኃይሉ እንግዲህ አይመጡም ተማሪዎች በሳቸው ፋንታ ቶማስ የተባለ አዲስ አስተማሪ መጥቶላችኋል ያው እንዳታስቸግሩት አዲስ አስተማሪ ዝም አትልባታ እሺ አቶ ቶማስ ይግቡ ይግቡ መምህር ቶማስ ተነሱ ተማሪዎች ጸጥታ ጸጥታ ምን አይነት እንትን ነው በቃ አዲስ አስተማሪ ነኝ ብርቅ ነው እንደ ማን አሁን እዚህ ጋር ማን ብሪሊያንት ማን ፍሎረሰንት ማን ደደብ እንደሆነ ሚለይበት አንድና አንድ መንገድ አለ እንቆቅልሽ አለ ደብተር ወረቀት ገንጥል እንዳለ ምርጫ አለ ክበብ ክበብ ከዛ ወጣ ክበብ ሻይጣጣ እሺ ካልለ በያለው ካልለ አዳመ እና ጥያቄ ቁጥር 1 ምንድነው እንቆቅልሽ ነው ጎሽ ለልጇ ስትል ዳሽ ሃ ውጋቶ ጋተ ለኦሮፕላን አረፈባት አመሩሃ ወጣት ኡርጎ ሆኖ ወጣባት መ ጆሮዋን ሲጎረጉር አስባላት ክበብ ይያለው ጥያቄ ቁጥር 2 በኖ ዘመን መጽሐፍ ቅዱስ ጥያቄ ነው መጽሐፍ ቅዱስ ማያቅ እዚህ ጋር ውሃ ባላው በኖ ዘመን ምድር እንደዛ በውሃ ስትጥለቀለቅ ከላይ ላሻለው ሃ እስቲ ቱ ሚታመጡትን ያለው ብሎ ነው ለ ዋና ማይችል ሰው እዚህ ምድር ላይ እንዳኖር ብሎ ነው ሀመሮሃ ኖ ዝም ብሎ ባምባ ከፍታ አድርጎ ሙድ ሲይዝ ነው መ ት ሰመኖር ነበረበት ሰ መምን አባቱ ነው ያለው እናት ምንድን ነው ያለው ከሱ በፊት በሆንኩ ኖር ክበብ ያለው ከልለ ጥያቄ ቁጥር 3 እንግሊዘኛ ለምችል ዳስፖራ ለሆነ ህፃን ልጅ ነው ዴንቲስት ዳሽ አልደግምም ሃ ባሉኖ ሚለው ለ ባሉኖ ሚለው ሃ መ ሩ ሃ ባሉኖ ሚለው መ ዴንቲስት ምንድነው ዴንቲስት ጥያቄ ቁጥር 4 ቦነስ ጥያቄ ነው የነ ቶሎ ቶሎ ቤት ግርግዳው ዳሽ ሃ ቶ ጭራሽ ብርጫ ማለው ጥያቄው ለ ጭራሽ ለ ማለው ጥያቄው ሀመሮሃ ኦሳማ እና ቱፓክ አልሞቱም መ ምንድነው አመሮሃ መቀባጥረው ምንድነው ማወራ ኦሳማ ቱፓክ ማልጠየቁ ምን እናት ሰ ሃና ለ ማ ሰርጋቸው ዛሬ ነው በሎ የዛሬ አበባዎች የጎራ አበባዎች እጃለው ክበብና ቢሮ ይዘና ሴቶች ቢሮ ይዛችሁኑ ወንዶች በሴት ላኩ ጨርሻለሁ።